سلام እንኳን ወደ መስገቤ ፊልም ቻናል በሰላም መጣችሁ። ለዛሬ በ2021 ላይ የተበቀውን ብሪን ፍሪዝ የተሰኘውን ፊልም ይዤላችሁ ቀርቤያለሁ። ፊልሙ እንደሚመቻቸው ልጠራጠርም። ቪዲዮውን ላይክ፣ ቻናሉን ሰብስክራይብ በማድረግ የደውል ምልክቷን ማውራቱን አይዘንጉ። ፊልሙ በሞንትሪያል ከተማ ውስጥ ባለ ደሴት ውስጥ አንድ ቅንጡ የጎልፍ መጫወቻ ሜዳን ለመንከባከብ የባዮቴክ ኩባንያ ወደ ስፍራው እየመጡ እንደሆነ እያስመለከተን ይጀምራል። ኩባንያው እጅግ በጣም ዘመናዊ ጸረ ተባይና ማዳበሪያ በመጠቀም የጎልፍ መጫወቻ ሜዳው ከዓመት እስከ ዓመት አረንጓዴ እንደሆነ ያቆየዋል። ይህም የሚሆነው ሀብታሞች በተመቻቸው ጊዜና ወቅት የሚወዱትን ጎልፍ መጫወት እንዲችሉ ነው። ይህ ግለሰብ ዳን ይባላል። ዳን በስራው ፖሊስ ሲሆን ለአደጋ ጊዜ የሚያስፈልጉ ቁሳቁሶችን ወደ ቤቱ ይዞ እየገባ ነው። ዳን እጅግ ከባድ ከሆነ አደጋ በተአምር የተረፈ ግለሰብ ስለሆነ በጣም ተጠራጣሪና በማንኛውም ጊዜ ወደፊት ስለሚመጡ መጥፎ ጊዜዎች ቀድሞ በመዘጋጀት ያምናል። ዘወትር የሚከታተለው የሬዲዮ ፕሮግራም ደግሞ ይህንን የጥርጣሬ ባህሪውን ጭራሽ አባብሶበታል። ዛሬም ዳን እንደተለመደው ምንም አይነት አስገዳጅ ሁኔታ በሌለበት ክብሪት ሳይጠቀም እንዴት እሳት መለኮስ እንደሚቻል እየተለማመደ ይገኛል። እሳቱንም ለመፍጠር የተተኮሰ የጥይት ባሩድን መጠቀም ሲጀምር አነስተኛ ፍንዳታ በመፈጠሩ ጆን ቅንድቡ ላይ መጠነኛ አደጋ ይደርስበታል። በጎልፍ መጫወቻው ሜዳ ውስጥ የዳን ሴት ልጅ የሆነችው ፓትሪሺያ ለጎልፍ ተጫዋቾች ረዳት በመሆን ትሰራለች። ይህ ደግሞ ሚሼል ይባላል። ሚሼል የጎልፍ ሜዳውን የሚንከባከበው የባዮቴክ ኩባንያው ስራ አስኪያጅ ነው። ሚሼል ባገኘው አጋጣሚ ሁሉ ከባለ ሀብቶቹ ጋር ጎልፍ በመጫወት ሜዳው እንዴት በጥሩ መልኩ እንደተያዘ ሊያሳያቸው ይጥራል። ይሁን እንጂ ኩባንያው ሜዳውንና ሳሩን ለመንከባከብ የሚጠቀመው ኬሚካልና ማዳበሪያ ቀስ በቀስ የከርሰ ምድሩን ውሃን ብሎም የከተማዋን ዋና የመጠጥ ውሃ መስመርን መበከል ጀምሯል። በዚህ የፊልም ስቱዲዮ ውስጥ ጃክ የተባለ ተዋናይ በብርጭቆ የተቀመጠውን ውሃን ጠጥቶ የተወሰኑ እቃዎችን ለመግዛት ወደ ሱፐርማርኬት ይወጣል። ሱፐርማርኬቱ ውስጥ ሁሉም ፍራፍሬዎች በቧንቧ ውሃ ይታጠባሉ። እናም በመደርደሪያዎች ላይ ያሉት አትክልቶችም ቶሎ እንዳይበላሹና እርጥበታቸውን እንዲጠብቁ ለማቆየት ውሃ ይረጭባቸዋል። በድንገት ጃክ የማዞር ስሜት ይሰማው ጀመር። ይሁን እንጂ ብዙም ትኩረት ሳይሰጠው ይቀራል። ጃክ ቤት በደረሰበት ጊዜ ጥርሶቹ ወደ አረንጓዴነት ተቀየሩ፣ ሆዱንም ይረብሸው ጀመር። በዚህ ጊዜ በድንገት የማያውቀው ስሜት ውስጡ ይሰራጫል። ባለቤቱን መታጠቢያ ገንዳው ሲያያት ወደ ዞምቢ በመቀየር አንገቷ ስር ይነክሳታል። ከዚያም ሁለቱም በደመ ነፍስ ገንዳ ውስጥ ተዘራሩ። ሚሼልና ሀብታሞቹ ጥንዶች ወደ ጎልፍ ሜዳው በደረሱ ጊዜ ማንንም ሰራተኛ ባለማግኘታቸው ትንሽ ግራ ተጋብተዋል። በዚህ መሃል አንድ ሰራተኛ እየሮጠ ሰዎች ባልታወቀ ምክንያት እንደተታመሙና ከዚህ ቦታ ቶሎ ማምለጥ እንዳለባቸው እየጮኸ ያስጠነቅቃቸው ጀመር። ወዲያውም ብዙ ወደ ዞምቢ የተቀየሩ ሰራተኞች ከኋላው ያሯሩጡ ጀመር። ከርቀት ቆሞ የነበረው ውሻም በፍጥነት እየሮጠ ሴቷን ማጥቃት ጀመረ። ሚሼልና ባልየው ወዲያውኑ ውሻውን አሽቀንጥረው ቢወረውሩትም ሌላ ተጨማሪ ዞምቢዎች መምጣታቸውን አዩ። ሴቷ በውሻው በመነከሷ ምክንያት ሰውነቷ ደርቆ ቀረ። እነሱም እየሮጡ ወደ ውስጥ ገብተው በሩን ዘጉ። ይሁን እንጂ ትንሹ ውሻ ሾልኮ መግባት በመቻሉ የሽማግሌውን እግር ይነክሰዋል። በዚህ ምክንያት ውሻውን ሌላ ክፍል ውስጥ አስገብተው ይቀረቅሩበታል። ይሁን እንጂ ብዙም ሳይቆይ ሰውየውም ወደ ዞምቢነት በመቀየር ሚሼልን ለማጥቃት ሞከረ። ይህንን ያየው ሚሼል በፍጥነት ወደ ኪችን በመሄድ ቢላ ይዞ ተደበቀ። በዚህ ጊዜ ዳን የስልክ ጥሪ ይደርሰዋል። አንዲት አሮጊት የጎረቤቶቿን ከፍተኛ ድምፅና ጫጫታ እየረበሻት እንደሆነ ታሳውቀዋለች። ዳን በቦታው ደርሶ በር ሲያንኳኳ ለቅሬታ የደወለችው አሮጊት ወደ ዞምቢነት በመቀየር ዳንን ታሯሩጦ ጀመር። ዳን እየሮጠ ወደ መኪናው ገብቶ እርዳታ ፍለጋ ወደ ፖሊስ ጣቢያ ቢደውልም ማንም አይመልስለትም። ሁኔታው ያሳሰበው ዳን ልጁ ፓትሪሺያ ጋር ቢደውልም ፓትሪሺያም በበኩሏ ራሷን ከዞምቢዎች በመከላከል ተጠምዳ ስለነበር ስልክ ማንሳት አልቻለችም። ሁኔታው ያሳሰበው ዳን የመስሪያ ቤቱን መኪና አቁሞ የግል መኪናውንና መሳሪያውን በመያዝ ሴት ልጁን ለመፈለግ ተነሳ። ይህ ታዳጊ አንድሬ ለታናሽ እህቱ ወተት ለማዘጋጀት የቧንቧ ውሃ ሲጠቀም ያየችው እናት ለሕፃኗ ደህንነት ሲባል ከቧንቧ ውሃ ይልቅ የታሸገ ውሃ እንዲጠቀም ትመክረዋለች። አንድሬም ምንም አይነት ውሃ ከመጠጣት ይልቅ ለስላሳ መጠጦችን መጠጣት ያዘወትራል። ከትንሽ ቆይታ በኋላ እናትየው የማዞር ስሜት ይሰማታል። ነገር ግን በስፖርት ምክንያት ሊሆን ይችላል ብላ በመገመቷ ብዙም ትኩረት ሳትሰጠው ትቀራለች። ይሁን እንጂ ከትንሽ ቆይታ በኋላ እናትየው ወደ ዞምቢነት በመቀየር አንድሬን ለማጥቃት ታሯርጦ ጀመር። አንድሬ በጣም ስለፈራ እየሮጠ ከቤት ይወጣል። እናትየውም ከኋላው መከታተሏን አላቆመችም።
بدن قدام ببوتاو بمدرس بمكينو يجيج أثال الناتيو مرين لاي مودك عني أيو أندري لينداتي مكرال يومن جيدان يادقا جزي سلك كتروج عندما ما يسارونا بيتو قفتو اندي دبق مكروتي يدال بزي جزي سج أماري زومبيوج ودى أندري أيجا سكسو متو يومن جي تاداقيو أندري الناتو اللي تواتا الفلقم كاغرو أيجو تتا ودى بيتزو أقفتو بروجو نيزاقال أندري زات أني أندان دلاي لما دول بموكرم من لا دفسيتو كوارنتين اندا تدرقج يميقلس ملكتي سمال دسيتوان كتك أروي كتماك في الغار يميقنا نيو دلي ببوليس عوالي سلة زقا ما أنم مقوات مونة موتا تيشلم بزيك زي الناتيو ورقامي أندرين لما تكات موكرج يوننجي أندري متات أبي بيتو سقبتو يزا قباتال الناتيوم كشاورو عنات لاي من تعبات أبو هابا يشكيزي غندو سقباج تنشو عاني بفرات إيالك أسي تقنيال لج زومبيو چوم برلين دات سوى سوى يقنيالو أندري تراس برد لبسنا يقنيا چونا شانقوليتو چونو لوبا متاكم يهز عنو عن دمس لما دبك مكرا بيتو استيان لو دمس اسي تافا زومبيو چوم ودمتو بتملسو كتنش كويتا بوهلا ياندري دمت ودوي تقبالج بزي ما قات عمي عند زومبي ياندري نقر لما يزفي وكرم أندري لما سلك أكشلوال أندري زومبيو لما تقات يقول في متجاو تشابيزم كما تقاتي لك مدبك أمرتوال باتريشيا يقول في ميداوس تدبك بس تمج أرشا عباتو غار تدولالج عباتو ان بفتنت ودالج ببوتا يدرسال يتوسن زومبيو جن من قدو لايسياغين يالا من المامنتات كارمو بماتقات يتوسنوتن بيازو بيلا بمكدن بفتنت ودوستي قوال بزيك زي دنبرو أكاوابيين ببرو بوليسوش أكاوابيون لك أمير جمارو بيهيوان ببتن مكنيات داسي تواوست يالو أساين بوتاوشين لما فندات يمكالاكيا سراويت بودن بملاقو نبر بزي مكنيات يداسي توا يمبراتا قربو تيقواردال بميقات تلوغان يعني موغزيت ودا داسي توا يميوس دون دلي ودا سلا درسبت ودا سراوا ميهدال تالجم أندري ببيتو مسكوتونو زومبيوشون بسلكو بمكرز ليسالة ثبر زيني ملكتال يا غريتو يدان النقو ديوج منيستير يا وطاو غازيت عمي مقلج أسيون شقرو ودليلا يا غريتو كفلن داي السراج لمكتات دلديون اندا فرسوتنا باون ساعت كلهم نقر بقود الترسر مونون لازم سين نحقر أندري بتزفتي ملكتال يا أندري سلك باتريج الرسو بمسكاتو مولو مقلج اون مكتات السايش الكارة أندري الناتو يالي تشبتن هوني تالمات عرات ودمتات أبيبي تيدال يا أندري الناس سونت من النتو والتاوكا عرنقوادي زنقلق نقر تشفنوال بزي المهل تنشي يوا آني بدادي ودمتات أبيبي تقواليج الناتو يوم تنشوان لجوان لما تقاست النسا أندري دمس بمسمات الناتو يمتو الدونا تكلت بجو بمياز عند التكتلو يادرق جمر بزي ملكو ودسالون بدر رسول كيزي الناتو يو يتيفي ماسك أمج أون بمكشاتوا تلقو تيليفجين تنك الناتو علي ورقو حيوتو يالفال بزي كستات أجيقون يزنو أندري عمار يسلال نبرو يالناتو ناسكرين ودمتات أميا قندو ملسو يسقبوان بزي كيزي قسلو علي ساري يبك على مهنون يستولان كاكيسوا سلكوان بيوتام نقرقن سلكوا تسابرو نبر أندري مسلا نيبو موتات وجون بتملكة تيجيزي زوم فيو تشوك أمو سحي يموكون دهوني ملكتال يبيتو ستسرن يامون يتاكتو تهداجي أندري يقول فقواس متشاو تشاون بميازنا تانا شهيتون غاري لا يدرقو باروني كفتوال بارون بكفة تيجيزي زوم فيو تشو مجمري عيوت دمتوان سلا نبر دمتوان ماروارا جمرو أكدو يتساكا لتاندري بتجعلو فتنة كابيث بموتات ودى سوبر ماركت كسكسا يوننجي كوالو يتوسانو زومبيوج اي يتكتات تلو تنبر يا سوبر ماركت تو بروشكن زيك نبرو بزي مهال أندري بزومبيوج لياسيل بدنغات عند سو بركفتو أندرين ودوست يسقبوال دان كتلان جمرو أزيني يدرو لاليتون بمولو سياس بيانقام اسكاون درس ترو كريلو لما عملت إميرادو جالواوش بمولو كداري تشاولين داتان السنة بزيهم كاسكاز زايا يرهونيتا لموانيس مموكر هيو تاتشون لياسات تاتشون دميشلين ناكراد أندري يهز أنا توتت في اللقاء سوبر ماركت توست زور زور رسيل تنشو آني عاندي تقول لفبت زومبين تاقين يالج باتريشيا تقاسل درسبات ودى زومبينات تقير عالج دان عاند سو ليادناتي شلال بميل تسفا لابتشو أقول لفبات أسكم توتت يقول في كلابوس ميشيل هلو نمبروش بمسكات بجو يالون يريدو مجنان يامس مرن بمتاكم يكوبان ياوال ميوش قار بمدون ارداتا يتأيقال سراتا يوچوم لارداتا يمتون دهنين اقروتال ودو زومبيناتي تك اي رو الشاسي جوهبت باقرو عشقان تروي روروال نقر قني ميشيل وداج ما عد بيتوست ما قدالوني ملكتال بزيقزي سوبر ماركتوست دان اثات لملكوس بميت ربت وقت عندري باجو بيازو لايتر باق اللالو ساتون يكتات تلوال ياقنيوت النقر يبالو داني ميودون يريدو بروغرامن ما عدام الجمع
ጀመሩ። ፕሮግራሙ ዞምቢዎች ምን ያህል ሽብር የመፍጠር አቅም እንዳላቸው የሚያወራ ዝግጅት ነበር። ፕሮግራም አቅራቢው የሀገሪቱን የደህንነት ጉዳዮች ሚኒስቴርን በመጋበዝ ማብራሪያ ቢጠይቅም ሚኒስቴሩ ይህ ነው የሚባልና ተጨባጭ መረጃን ሳያስተላልፍ ንግግሩን አድበስብሰው ያልፋሉ። በሚኒስቴሩ ምላሽ ያረከው ፕሮግራም አቅራቢው መንግስት አካባቢውን ከዞምቢዎች ነጻ ለማድረግ ንጹሐን ዜጎች ቢኖሩም እርምጃ ከመውሰድ ወደ ኋላ እንደማይል ለመዘገብ ችሏል። ዳን ወደ ሬዲዮ ጣቢያው በመደወል አካባቢው ላይ ንጹሐን እንዳሉና አስቸኳይ እርዳታ እንደሚያስፈልጋቸው ይናገራል። በዚህ ጊዜ ፕሮግራም አቅራቢው ቀሪው የዓለም ክፍል በተመሳሳይ መልኩ መጎዳት ስለሌለበት እናም ደግሞ ለማንም ወገን ያለ አግባብ መወገን እንደሌለበት በመናገር ስላለው ነባራዊ ሁኔታ በግልጽ እንዲያስረዳው ይጠይቀዋል። ዳን በሰማው ነገር ተበሳጭቶ ስልኩን ይዘጋበታል። ዳንና አንድሬ ስለ አማራጮቻቸው በመወያየት ቢያንስ ስለተከሰተው ወረርሽኝ መንስኤና ለክትባት አምራቾች ፍንጭ ሊሆን የሚችል ነገር መፈለግ እንዳለባቸው ይስማማሉ። ዳን ትንሽ ካሰበ በኋላ ይህ ሁሉ የተፈጠረው በውሃ ብክለት ምክንያት እንደሆነና ሁሉም ሰው እኩል ሊጠቀም የሚችለው ብቸኛ ነገር ውሃው እንደሆነ ለአንድሬ ይነግረዋል። በመቀጠልም ዳን እጅግ በጣም ተጠራጣሪ ሰው ስለሆነ አሸባሪዎች ወደ ከተማው የሚገባው የውሃ መስመርን ሊመርዙት ይችላሉ በሚል ስጋት ሁሌም የቧንቧ ውሃ እንደማይጠጣ ይነግረዋል። አንድሬም በዳን ባህሪ ተገርሟል። ከጥቂት ቆይታ በኋላ ሶስቱም ተያይዘው ከሱፐርማርኬቱ ወጡ። በዚህ ጊዜ ፓትሪሺያ ጥቃት እንዳታደርስባቸው ጭንቅላቷ በብረት ጭንብል ተሸፍኗል። የተወሰኑ ዞምቢዎች ፊታቸው በአረንጓዴ ዝልግልግ ነገር ተሸፍኖ ቆመው ፀሐይ ሞቃሉ። ትንሿ ዞምቢ ዳንን እንዳየችው ታጠቀው ጀመር። ወዲያውኑ መሬት ላይ ቢጥላትም ሊገላ ግን አላስቻለውም። እነሱም ግን ከዞምቢዎቹ ቀድመው ወደ ዳን መኪና ለመግባት ችለዋል። በመሆኑም በፍጥነት ቦታውን ለቀው ይሄዳሉ። በዚህ ጊዜ ሁለት መሳሪያ የታጠቁ መንታ ህትማማቾች ከባዮቴክ ኩባንያው ይላካሉ። ገና ወደ ጎልፍ ሜዳው ከመድረሳቸው በመንገዳቸው ላይ ያገኙትን ዞምቢዎች ሁሉ ተኩሰው መግደል ጀመሩ። ሚሼል ውስጥ ሆኖ ከጎልፍ ክለቡ ጋር ያለውን ውልና የስምምነት ሰነዶችን በሙሉ አንድ በአንድ ማቃጠል ጀመረ። ነገር ግን የጎልፍ ሜዳውን ሳር ለመከባከብ የሚጠቀሙበትን የኬሚካል ማዳበሪያ ለናሙና ያህል ማስቀረፍ ፈለገ። እነዚህ መንትያዎች ሚሼል ያለበትን ቦታን ያገኙታል። ሚሼል ከአንዳቸው ሳምሶናይት ይህንን አስከፊ ወረርሽኝን በ24 ሰዓት ሊያከሽፍ የሚችል መድኃኒት በውስጡ የያዘ ኳስ ይወስዳል። በዚህ ቅጽበት መንትያዎቹ ሚሼልን አንቀው በመያዝ ኬሚካሉን በግድ እንዲጠጣ ያደርጉትና ማጅራቱን በመምታት ራሱን እንዲስት ያደርጉታል። ኳሱም መሬት ላይ ይወድቃል። በዚህ ጊዜ ከአደጋው የተረፉ ሰዎች ወደ ውሃ ማከሚያ ፋብሪካው ይሄዳሉ። ትንሿ ናኒን መኪና ውስጥ አስቀምጠዋት ይወርዳሉ። ምክንያቱም የእሷ ድምፅ ተጨማሪ ዞምቢዎችን የማሰባሰብ ዕድል ስለሚፈጥር ነው። ፓትሪሺያን ከሕፃኗ ጋር መተው አደገኛ ስለሆነ ወደ ውስጥ ይዘዋት ይገባሉ። አሁንም ፊቱ ላይ ዝልግልግ ነገር ያለበት ዞምቢ ውሃ ውስጥ ተደብቋል። ፓትሪሺያ እሱን ፍለጋ መሮጥ ጀመረች። እነሱም ከኋላ ከኋሏ ይከተሏት ጀመር። ፓትሪሺያ ባገኘችው ገንዳ ውስጥ ዘላ ገባች። ዳንም ተከትሏት ይገባል። ዞምቢው ለማጥቃት ሲሞክር ዳን ፓትሪሺያን እንደ ጋሻ ተጠቀመባት። በዚህ ጊዜ አንድሬ ዞምቢዎቹ እርስ በርስ እንደማይጎዳዱ ተረዳ። ነገር ግን ዞምቢው የአንድሬን ድምፅ ሰምቶ ስለነበር ሊያጠቃው ያሯሩጠው ጀመር። ዳን ፓትሪሺያን ከውሃ ውስጥ ለማውጣት በሚታገልበት ጊዜ በድንገት ክንዷን ይለቀዋል። በመጨረሻም አንድሬ መኪና ውስጥ ገብቶ ይደበቃል። ብዙም ሳይቆይ ዳን ፓትሪሺያን ራሱን ከዞምቢዎች ጥቃት ለመከላከል እንደ ጋሻ ተጠቅሞባት ከውስጥ ያወጣታል። ዳን ወደ መኪናው ሲገባ አንድሬ የፓትሪሺያን ስልክ ሲጠራ ይሰማል። በተገነጠለው ክንዱ አማካኝነት የስልኳን ፓስኮድ ለመክፈት ችሏል። አሁንም ግን ክንዷ ላይ የሚበቅል ሳርን ይመለከታሉ። በዚህ ኃይለኛ የበረዶ ወቅት የበቀለ ሳር ማየታቸው ግራ ያጋባቸው ዳንና አንድሬ ድንገት የጎልፍ ክለቡ ይፋ ያወጣው ቴክኖሎጂ ትዝ አላቸው። ይህ የአሸባሪዎች ወይም የሌላ አካላት ሴራ ሳይሆን የራሳቸው የጎልፍ ክለብ አባላት ስራ እንደሆነ ተገነዘቡ። ጎልፍ ሜዳ ውስጥ መንትያዎቹ እህትማማቾች በውስጣቸው ማክሸፊያ መድኃኒትን የያዙ ኳሶችን በመጣል ማስረጃ ለማጥፋት ይሞክራሉ። ብዙም ሳይቆይ ዳን በቦታው ይደርሳል። ቦታው ሙሉ ለሙሉ በጉም መሸፈኑን ያየው አንድሬ ሁኔታውን በስልኩ ቪዲዮ ለመቅረጽ ይሞክራል። የቢሮ በሮች ዝግ ስለነበሩ ዳን በማጣሪያ በኩል በመግባት ለአንድሬ በሩን ይከፍትለታል። ዳን ፓትሪሺያን ዕቃ ማስቀመጫ ክፍሉ ሲዘጋባት፣ አንድሬ ደግሞ ትንሿ ናኒን እንዳትወጣ ቦታውን በወንበር ይሸፍነው ጀመረ። ዳንና አንድሬ ሙሉ ህንፃውን መፈተሽ ጀመሩ። በዚህ መሃል በህይወት ያለ አንድ ውሻን አገኙ። ይህ ውሻ በሳር ተሸፍኗል።
ዳን የማዞር ስሜት ይስማው ስለጀመር አንድሪም ማልቀስ ጀመረችውን ታናሽነቱን ለማባበል ወደስቷ ተመልሶ ሄደ። ይሁን እንጂ በቦታው ሲደርስ አንድሪ እሷን ለመጠበቅ ከደረደረውን በርሹል ካመጣቷን ተመለከተ። በዚህ ጊዜ ዳን ህንጻውን ለማትረፍ ተብሎ የተቀበሩ ብዙ ቡምቦችን ያገኛል። ዳን የህመም ስሜቱ ይበረታበት ጀመር። ይሁን እንጂ ተስፋ አልቆረጠም። ራሱን በማጠንከርና በመበረታታት በስተመጨረሻ የተጠመዱ ቡምቦች የሞሉበትን የሰዓት መቆጣጠሪያ ክፍል ደረሰ። አሁን ላይ ዳን በጣም ተዳክሟል። በእግሮቹ ለመቆም አቅምም ያንሰዋል። የተነቀለውን የፓትሪሺያን እጅንም በመጠቀም የተጠመደውን ቦምብ ለማክሸፍ ቻለ። ይሁን እንጂ በዚህ ጊዜ ዳን አይኖቹ አረንጓዴ ሆኑ። ፍንዳታውን በመጠባበቅ ላይ ያሉት መንታዎቹም ምንም አለመፈጠሩ ስላስገረማቸው ወደ ውስጥ ገብተው ለማጣራት ወሰኑ። ትንሿ አኒ ማዕድ ቤቱ ሲያገኟት ኬሚካሉን አጠጥተዋት ወጡ። አንድሬ ዞር ዞር ሲል ሚሼል ወደ ዞምቢ እንደተቀየረ ይመለከታል። በተቃራኒ አቅጣጫም ሲሮጥ እህቱን አገኛት። እናም ይዟት ወጣ። ሌላ ክፍል እንደገባ መንታዎቹ መንገዱን ዘጉበት። የትንሿን አኒን አፍንም በማፈን አንድሬን ኬሚካሉን ሊያጠጡት ሲሉ አኒ ወደ ዞምቢነት በመቀየር የአንደኛዋን ጣት በመንከስ ማጥቃት ጀመረች። ሁለተኛዋን ደግሞ ዳን ያጠቃት ጀመር። አንድሬ ወደ ዳን ሲገፈተራት ዳን አንገቷን በመንከስ አጠቃት። አንድሬ ወደ ኋላ በሚሸሽበት ወቅት በአጋጣሚ በውስጡ የሚያከሽፍ መድኃኒትን የያዘ የጎልፍ ኳስን በመርገጡ አካባቢው በጭስ ተሞላ። ይህ መድኃኒት አኒና ዳን ላይ የሰራ ይመስላል። ዳን አንድሬን በማሳደድ ማዕድ ቤት ውስጥ ካገኘው በኋላ ሳይነክሰው ይቀራል። መንታዎቹም ወደ ዞምቢነት ሳይቀየሩ በፊት እርስ በርሳቸው ተተኳኮሱ። በመቀጠል አንድሬ የዳንን ስልክ በመውሰድ ወደ ፓትሪሺያ ስልክ ይደውላል። የፓትሪሺያን ስልክ ሲያገኝ ሁሉንም እውነታን የሚገልጽ ቪዲዮን በመልቀቅ ከመንግስት እርዳታ ይጠይቃል። ይህ ቪዲዮ ዜና አቅራቢዎቹ ጋር ደረሰ። አንድሬ ዳንን ከልጁ ጋር በአንድ ክፍል ውስጥ ያስገባቸዋል። ከጥቂት ቆይታ በኋላ የመንግስት ተዋጊ ሄሊኮፕተሮች በቦታው ይደርሳሉ። ወታደሮች በመንገዳቸው ሊያገኙትን ዞምቢዎች የእሳት ነበልባልን በመጠቀም ያቃጠሏቸው ጀመር። የአንድሬ እርዳታ ፍለጋ ወደ ወታደሮቹም ደረሰ። ክትባት ለማምረት ሊረዳ ይችላል ብሎ በማሰብ የፓትሪሺያን ክንድ ይዞታል። ነገር ግን ወታደሮቹ ልክ እንደ አንድሬ ሌላ እርዳታ የሚጠይቅን ሰው ተኩሰው ሲገሉ ይመለከታል። የቅድሙ መድኃኒት እየሰራ በመሆኑ ትንሿ አኒ ወደ ራሷ መመለስም ስትጀምር አንድሬ ወታደሮቹ እንዳያዩት መደበቅም መረጠ። ምክንያቱም የእነዚህ ወታደሮች ተልዕኮ ሰዎችን ማዳን ሳይሆን አካባቢውን ሙሉ ለሙሉ ማጥራት እንደሆነ አንድሬ ገብቶታል። በዚህ ጊዜ ዳንም በተመሳሳይ መልኩ ማገገም ጀምሯል። ነገር ግን ወታደሮቹ ሲያገኙት እሱንም ፓትሪሺያንም ሙሉ ለሙሉ አቃጠሏቸው። የሀገሪቱን የደህንነት ጉዳዮች ሚኒስቴር በድጋሚ በጋዜጣዊ መግለጫቸው ላይ ወረርሽኙ ሙሉ ለሙሉ በቁጥጥር ስር መዋል እንደቻለ ተናገሩ። ይሁን እንጂ ሚኒስቴሩ ሲጠጣ የነበረው መጠጫ ላይ የባዮቴክ ኩባንያ አርማ ይታያል። ይህ ማለት ሚኒስቴሩ የዚህ ሁሉ ሴራ ተባባሪ መሆናቸውን ያሳያል። አንድሬ ዞር ዞር እያለ አካባቢውን በሚቃኝበት ጊዜ ከወንዙ የሚመጣ አነስተኛ ጀልባን ይመለከታል። የአኒ ሞግዚት በጎ ፈቃደኞችን በማስተባበር ለእርዳታ በጀልባ እንደመጣች ተመለከተ። በመጨረሻም በጎ ፈቃደኞቹ አንድሬንና እህቱን ይዘው በጀልባ ለመመለስ ጉዞ ሲጀምሩ አንድሬ የፓትሪሺያን ክንድ ካሁን በኋላ ምንም ጥቅም አይኖረውም ብሎ በማሰብ ባህር ውስጥ ይወረውረዋል። ነገር ግን ባህር ውስጥ ያለ አሳ ክንዱን ይበላና ወደ ዞምቢነት ሲቀየር እያስመለከተን ፊልሙ እዚህ ጋር ይበቃል። ሌሎች መሰል አጫጭር ፊልሞች ሲለቀቁ በፍጥነት እንዲደርሱ ሰብስክራይብ አድርገው የደውል ምልክቷን ማብራቱን አይዘንጉ። እስከ መጨረሻ ስለተከታተሉን ከልብ እናመሰግናለን።